በረሃብ ወጥ የጀመረሁት በቀልድ ዝም አይልም። ትንሽ ቆምጠጥ በል፣ ትንሽ ኮስተር በል፣ የሚያቆምህ ቆምጨጭ ማለት ኮስተር እናርገዋ። ወሬያችን በኢትዮጵያ በቡድን የመደለል ጥበብ ሌላ ስሙ ፖለቲካ ይባላል። መርካቶን ነቅሎ ወደ ቤተ መንግስት የመውሰድ ሳይንስ፣ መከላከያን እንደ ሞን የመጠቀም ጥበብ ቅጥል ስሙ ፖለቲካ ነው። ኢትዮጵያ የሌሎች ገበያ ነች። የደላሎች የተላላኪዎች ገበያ ዳግም ፖለቲካ የሀብታሞች ሱቅ። ማኒፌስቶ፣ ህገ መንግስት፣ አይዲዮሎጂ ምናምን የሚሉ የቡድን ንግዳቸውን የንግድ ፍቃድ ማለት የሚሉ ለጌቶቻቸው ያጎነበሱበትን ልክ ሰፊው ህዝባችን ስትባል ሸቅ ማራገፊያቸው ወደባቸው እናልህ ወገን እንደ ባለሱቅ የሚሰራራው መንግስታችን በየቤት መብራት ከሚያስገባል ይልቅ ሻማ ከቻይና አምጥቶ ቢያከፋፈል ስንጥቅ ያደርገዋል። የስኳር መድኃኒት ተገድፎ ሲያናና ብትመለከት፣ የወባ ጎመር ተሸጦ የሀገራን ሶላ ሲሸመት ብትመለከት አትገረም። የላስቲክ ጎጆ ተነቅሎ ለካፌ የሚከራይ ህንፃ ሲቆም ብታይ አትደነቅ። ለምን መሰለህ? ከሞት ቆይታል። የቆምከው ስለቻልክ እንዳይመስል ሞት ንቆ
አስበው። የሰፊውን ህዝብ ህዝብ ፍላጎት ለማሟላት ራይታች ባልኩኝ መንደሬ የሚል ስም አይገባም። ስለጠፍ ስቀደድ ስሰፋ የሚውለው ለማብዜ የአንድ ብርና የአምስት ብርን ኃላፊነት ለመወጣት አይደለም። ወደ ሀምሳ ብር እየጠቆመ ሶስትና አራት እየሆን የዚህን ገልቱ መሀል ሰፋሪ ድንበር ለማስከበር በመሞሸር መንገሌ የሚል ስም ይወጣል አይገባል። ሀምሳ ብር ከእንቅልፉ እየተነሳ ማንን ነው ማነው ገልቱ? አንተ አስር ብርስ አንተ ነው አለም አመለካከትህን ነው። እዛው ተደፋፈኑ፣ እዛው ተዘራዘ። እኔ ጋር ትድረሱ አልጨረስኩም፣ ሀሳብን አልጨረስኩም። አላስሩ አደሙ መልቴ ሳጠፋችሁ በፊት እንረዳዳ፣ እንድተጋገዝ። ሰርቶ ለፕላስተር ሆኗል እኔ ጉዳይ። ቢያንስ አንድ ብርና አምስት ብር ተጋግዛችሁ የቁስል ወጪን ሸፉ። በእኔ ስም መነገድ ይብቃ። መቶ ብር አኬ። ይህ ስብሰባ እንጂ ለቅሶ ቤት አለ። የብርነት ክብራችንን ጠብቀን እንወያይ። እንደ ሰዎች ስብሰባ ለቅሶ ታበዛለህ። የብራችን ጉዳይ በነሐስ በመዳብ ደረጃ ሆኗል። ብራችን እንዲህ ሆናለች። አንድ ቦርሳ ለመግዛት ሁለት ቦርሳ ገንዘብ ካስፈለገ የለ አደገኛ የድህነት ፈንገስ ገባል። ከብራችን ከገንዘባችን ጋር ክፉኛ ተናንቀናል። ወተቱ ፊትም ውሃው ፊትም ቆስጣው ፊትም ስጋው ፊትም መቶ ብርህን ለማውጣት ካፈርክ ነገር ተበላሽ ነገር ተበ አንድ ኪሎ ምትኳንስ ስትል ለቁርጥ ነው ለክትፎ እሚል ተረብ ከተወረወረብ አክትሞልሃል። በላይ የብር ስጋ ቢሎ የስጋ ብር መቁረጥ እንዴት ሽንኩርት ሲገዛ ሲከተፍ የሚያስለቅሳል። ዘንድሮ መቼም ከቀለብ ይልቅ ቀልድ ከእህል ይልቅ እልህ አደል ገትሮ ያዘን። ትንሽና በኋልታ አንዱ ያለች የሌለች ነገሩን ቋጥሮ ከተለያዩ ነገሮች ምግብ የሚሰራበት ቤት ተሰይሟል። ከተለያዩ ነገሮች ምስር ወጥ ያዟል። ጓረስ ድንጋይ፣ ቷ ጠጠር፣ ጣስ ድንጋይ ጠራቸው። የቤት አልባለቤት በከፍተኛ ትህትና እማማ ምስሩን ነው እንዴ ለቀሙት? አዞ እናስተናጋጇ ስታመጣ ሲመለከት ቃሪያም አለ። ሌላ ነገር ምጫቀራረሰ ተቃሪያ አርጎ ሂሳብ ሲል 96 አንድ በየአይነት ይባላል። ምን ቤል ተረረ ቃሪያን መልሳት። አትክልት ቤት ከፍቶ ፍራፍሬ ቤት ከፍቶ ወላሂ ቅርብ ነው።
ደግሞ አፕል ምናምን ማንጠልጥሏል። ሰዎች መጣሉ አፕል ስንት ነው? ዋጋ ሲናገር የ በተምሱ ደረጃ አንዱ እጃ ፍልቀት የሆነ ቀን አንዱ መጥቶ አፕል ስንት ነው ይለዋል፣ ሙዝ ካልገዛኸኝ አለ። ሰራራው መንግስታችን በየቤት መብራት ከሚያስገባል ሌሊት ሻማ ከቻይና አምጥቶ ቢያከፋፈል ስንጥቅ ያደርገዋል። የስኳር መድኃኒት ተገድፎ ድግስ ሲያናና ብትመለከት፣ የወባ ጎመር ተሸጦ የሀራን ሶላ ሲሸመት ብትመለከት አትገረም። የላስቲክ ጎጆ ተነቅሎ የሚከራይ ህንፃ ሲቆም ብታይ አትደነቅ። ለምን መሰለ? ከሞት ቆይታል። የቆምከው ስለቻልክ እንዳይመስል፣ ሞት ንቆ ካፕታኖችና ማአት ደሃ ሀገሩን የሞላ። ለዚህ ነው ሀብት ላይ በቅለህ በድህነት የምትረግፈው። ይሄ የቆየ የፖለቲካ ሀቅ። መንግስትነት ፕራይቬታይዝ ከተደረገ ረጅም ጊዜ አለፈ። ድህነትህ ይፈለጋል፣ በሽታ ሞትህ ይፈለጋል፣
ለጌቶች እሱ ነው ካፒታላቸው። ማጣትህ ነው ማግኘታቸው፣ ኪሳራህ ነው ትርፋቸው። ጥያቄ ተመለሱ መሄድ ያዝነት። ስለዚህ ጠይቅ። እርግጥ የዚች ሀገር ዕዳ በቀላሉ የሚወራረድ አይደለም። ቢሆንም ግን መጠየቅ ጀምር፣ ቢያንስ መጠየቅ ጀምር። ጌቶቻችንን ማን ወለዳቸው? ነገስታቶቻችንን ማን ወለደ? ራሳችን በልካችን የሰራናቸው ብጤዎቻችን ናቸው። ብቻውን የገዛኝ ብቻውን የዘረፈ ብቻውን ያፈናቀለ ብቻውን ያሰቃየ ብቻውን የገደለ በዘር በለው በጣም በለው ያለ ቡድን አገር አይገደልም። ብንዘምን የጣሉ ላየ ብንወድቅ ነው የረገጡ። ከተባበሩት መንግስታት ይልቅ የተባበሩት እስስታት ሲለ ያምባገኞች ገዳዮቻችንን ተረዳድተን ነው ያበረታናቸው። አይደለም መነኝ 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 አለቆቻችን እየዞሩ ጥፍር አልነቀሉ። ልከውን ያስነቀሉት ልከውን ያስገደሉት አንተ፣ እኔ፣ አንቺ ሁላችን ገዳይም እኛው ሟቸው እኛው የምስኪን ስልት ብትመስል ከጠመንጃ ትሻላለች፣ ከቆንጨራ ከገጀራ ትሻላለች። ለውርስም ለክፍፍልም ማታስቸግር ክቡር ሀብት ነች። ከዘመን ዘመን ለዘለቀው የጌቶች ንቀት ምላሽ ስጥ። ከዘመን ዘመን ለማይለዋወጠው የገዢዎች ቸልታ ምላሽ ስጥ። ውት ውብ ኃያል መልስ ራስን አክብር። ለራስን ክብር ስጥ። ራስን በማክበር ይሄንን ሰው ጥዩፍ የሆነ የኢትዮጵያን ፖለቲካ ተፋላ።